በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከመረጥኳቸው ጋር ቃል ኪዳኔን አደረኩ። የማይሰለች ተጋዳይ፣ የክብር ኮከብ፣ የገዳም መብራት፣ ስም አጠራሩ እርግናው የተመሰገነ ብፁዕ ቅዱስ ደግ አባት አቡነ ገብረ መንፈስ ቅዱስ ካህና ሀገራችን ኢትዮጵያ ክርስትናን ከመቀበሏ በፊት በሕገ ልቦና እግዚአብሔርን ታመልክ ነበር። ከሕገ ልቦና በኋላ ሕገ ኦሪትን በኦሪት ሥርዓት መሠረት ትፈጽም ነበር። ኢትዮጵያውያን ወደ ኢየሩሳሌም እየተጓዙ ሥርዓተ ኦሪትን ይፈጽሙ ነበር። በ39 ዓመተ ምሕረት በኦሪት እምነት መሠረት ለስግደት ወደ ኢየሩሳሌም የተጓዘው ኢትዮጵያዊው የንግሥት እንዳኬ ጃንደረባ ወይንም በጅሮንድ ኢየሩሳሌም ደርሶ ሲመለስ ጋዛ አካባቢ የጌታችን የኢየሱስ ክርስቶስ ሐዋርያ ፊልጶስ አስተምሮ አጠመቀው። ኢትዮጵያውያን በዚያ ጃንደረባ ምክንያት ከሕገ ኦሪት ወደ ሕገ ወንጌል መንገድን ጀመሩ። ወንጌል በቤተ መንግሥትና በአካባቢው ተደመጠ። በአራተኛው ክፍለ ዘመን አባ ሰላማ ከሳቴ ብርሃን ወይንም ቅዱስ ፍርሚናጦስ ጵጵስናን ከእስክንድሪያ ከቅዱስ አትናቴዎስ ተቀብሎ ሲመለስ ክርስትና በይፋ የመንግሥት ሃይማኖት ሆነ። ወንጌል በየሀገሩ ተሰበከ። በኦሪት ሥርዓት በነቢያት የተተነበየውን ትንቢት የተመሰለውን ምሳሌ ሲናፍቁ የነበሩ ኢትዮጵያውያን በወንጌል የኢየሱስ ክርስቶስ መሰበክ እውን መሆኑን አምነው ከሕገ ኦሪት ወደ ሕገ ወንጌል ተሻገሩ። በኦሪት ጥላነት ሐዋርያትን መሠረት እያደረጉ ወንጌል ተሰበከ። ገዳማት ተገደሙ፣ አብያተ መቅደስ ታነጹ፣ ክርስትና ተሰበከ። በኢየሱስ ክርስቶስ ፍጹም ፍቅር ተጠምደው ዓለምን ንቀው እርሱን አብነት ያደረጉ ወደ በረሃ እየገቡ ከዚህ ዓለም ሀብትና ደስታ ይልቅ
የሰማያዊውን ሀብትና ደስታ የናፈቁ በመግባርና በሃይማኖት ይጸኑ ብዙ ቅዱሳን ተነሱ። ሐዋርያት በዕጣ ተከፋፍለው ከሀገር ሀገር እየዞሩ ወንጌልን እንዳስተማሩ የሐዋርያትን ፈለግ የተከተሉ ቅዱሳን አባቶች ተራራ እየወጡ ቁልቁለቱን እየወረዱ በዱር በገደል እየተጓዙ ባህር ሐይቁን እየተሻገሩ ከሀገር ሀገር የምሥራቹን ወንጌል የክርስትናን ሕይወት ሰበኩ። ኑሯቸውን በበረሃ አድርገው ድምፀ አራዊትን፣ ግርማ ሌሊትን፣ ጸባጋንንትን እየታገሱ የቅድስናን ሕይወት ለሌላው መብራት እንዲሆን ወንጌል በዓለም እንዲስፋፋ የክርስቶስን የማዳኑን ዜና ምሕረቱንና ቸርነቱን አዳረሱ። የቅዱሳን ሀገር የክርስትና መዲና ሀገረ እግዚአብሔር የሆነች ኢትዮጵያ ቅዱሳንን ከማክበር በተጨማሪ ቅዱሳን የሚወለዱባት፣ ጻድቃን የሚጠጉባት ሀገር ናት። ቅድስና ቅዱስ የሆነው እግዚአብሔርን ቅዱስ እንደሆነ በቅድስና ቅዱስ የሚኮንበት ሕይወት ነው። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ እንዳለ ቅድስና የምታልፈውን ዓለም ንቆ የማያልፈውን ዘላለማዊ ሕይወት መናፈቅ ነው። ቅድስና ራስን ለእግዚአብሔር ነጥሎ ማውጣት መለየት ነው። ዓለም በሞቷ ከምትገዛው ከካራን መውጣት፣ ወተትና ማር የምታፈልቀውን የእግዚአብሔርን መንግሥት ከነአንን መናፈቅ ነው ቅድስና። ቅድስና ነገደ ብንያም ነው። እናቱ አቅሌስያ ትባላለች። ስምዖንና አቅሌስያ ለሰላሳ ዓመታት ያህል መሃን ሆነው ልጅ ሳይኖራቸው ኖሩ። ዘወትር ወደ ቤተ ክርስቲያን እየገቡ የአብ የወልድ የመንፈስ ቅዱስ ስዕል ካለበት ፊት ለፊት እየቆሙ ጌታ ሆይ አንተን ደስ የሚያሰኝ ፈቃድህን የሚፈጽም ንጽሕናን የሚወድ ልጅ ስጠን ብለው ይጸልዩ ነበር። ከዕለታት በአንድ ቀን አቅሌስያ ይህንን ጸሎት በቤተ መቅደስ ቆማ ስትጸልይ ከስዕሉ እንዲህ የሚል ቃል ሰማች። ሥልጣኑ ከሰማይ ከፍታ ከፍ የሚል፣ ንጽሕናው ከሚካኤልና ከገብርኤል የሚተካከል፣ ክህነቱ እንደ መልከ ጼዴቅ፣ አኗኗሩ እንደ መጥምቁ ዮሐንስ፣ ሕይወቱ እንደ ነቢዩ ኤልያስ የሆነ ልጅ እንቺ ተቀበያላት ከስዕሉ ላይ የወጣው ድምፅ። የኤሳውና የያዕቆብ እናት ርብቃ በማኅፀኗ ስለ ነበረው ጽንስ እግዚአብሔርን ልትጠይቅ እንደሄደች፣ አቅሌስያም እንደ ርብቃ ስለ ልጅ ማግኘት የእግዚአብሔርን ቃል ልትጠይቅ ብትሄድ እግዚአብሔር ክብሩ ከፍ ያለ ልጅ እንቺ ብሎ ሰጣት። መጋቢት 29 ቀን አቅሌስያ ጸነሰች። ታኅሳስ 29 ቀን በስምንተኛው መቶ ክፍለ ዘመን ደምግባቱ ያማረ ወንድ ልጅ ወለደች። መልአኩ ቅዱስ ገብርኤል በሰው አምሳል መጥቶ የዚህ ልጅ ስሙ ገብረ መንፈስ ቅዱስ ይባላል አላት። የመንፈስ ቅዱስ ድንቅ ሥራ ነውና ስለ ጻድቁ ነው መወለድ በሄኖክ መጽሐፍ እንደ ተነገረ ከአዋላጅቱ እጅ ተነስቶ ቅዱስ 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 እግዚአብሔር አሸናፊ እያለ እንዳመሰገነ አባታችን ገብረ መንፈስ ቅዱስም ዕለቱን ተነስቶ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያለ ሰገደ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በሆድ ሳልሠራ ዕውቅ ያለው ከማኅፀን ሳትወጣ ቀድሽ ያለው ለአሕዛብ ነቢይ አድርግ ያለው እንዳለ ለነቢዩ ኤርምያስ። ኤርምያስን ከማኅፀን ሳይወጣ በእናቱ ማኅፀን ሳይሠራው እንደ ባረከው አባታችን አቡነ ገብረ መንፈስ ቅዱስንም ባረከው። አባታችን አቡነ ገብረ መንፈስ ቅዱስ ከተወለደ ከሦስት ዓመት በኋላ
እግዚአብሔር አምላክ መልአኩ ቅዱስ ገብርኤልን አዘዘው ሕፃኑን ከናቱ ክንድ ተቀበለ ወደ ሰባቱ ሰማያት አመጣው ብሎ መልአኩ ቅዱስ ገብርኤል ሕፃኑን ከናቱ ክንድ ተቀበለ ሴት ልጅ ልጇን እንድትታቀፍ በክንፎቹ አቀፈው ወደ ሰማይ ከፍ አድርጎ ሕፃኑን ሲስመው በዚያ የነበሩ ሰዎች ተገረሙ መልአኩ ቅዱስ ገብርኤል እስከ ሰባቱ ሰማያት አወጣውና ወደ እግዚአብሔር መንግሥት አቀረበው እግዚአብሔር ሕፃኑን ገብረ መንፈስ ቅዱስን ባረከው ወደ እናቴ ወደ ማርያም ወሰደውና እርሷም ተባርከዋለው ዳግመኛ አዳም ሴትና ሄኖስ ያሬድና ማቱሳላ ላሜህና ኖህ ዳሉበት ሰደው እነርሱም ይባርኩት አብርሃምና ይስሐቅ ያዕቆብም ወዳሉበት ነቢያት ሐዋርያት ወዳሉበት ሰደውና ይባርኩት ሰማዕታትና ደናግላን ሄሮድስ ያስፈጃቸው ጻናት ወዳሉበት ሰደውና ይባርኩት አለው መልአኩ ቅዱስ ገብርኤል ጻኑን ወደ እመቤታችን ወሰደው እናታችን ቅድስት ድንግል ማርያም ጻኑን ተቀብላ ሳመችውና ባረከችው ዳግመኛም ወደ ቅዱሳኑ ሁሉ ወሰደውና ሰላም አሉት እግዚአብሔር አምላክ መልአኩ ቅዱስ ገብርኤልን አዘዘው ጻኑን ብዙ ገዳማውያን ወዳሉበት ገዳም ወሰደውና ከበራፋቸው አስቀምጠው ለዚያ ገዳምማ በመንይት ጻኑን ከበራን ስተህ ካንተ ዘንዳን ነው ስለ ልብስና ምግብ አታስብ ጻኑ የመንፈስ ቅዱስ ማደሪያ ነውና ብለ ንገረው አለው ከዚያ በኋላ መልአኩ ቅዱስ ገብርኤል አባ ዘመድ ብርሃን ወዳለበት ገዳም አወረደው ከመግቢያው በር ላይ አስቀመጠው ለአባ ዘመድ ብርሃንም እግዚአብሔር ያዘዘውን መልእክት ተናገረ አባ ዘመድ ብርሃን የመልአኩን ቃል ሰምቶ በሩን ቢከፍት ፊቱን እንደ ፀሐይ የሚያበራ ደም ግባቱ የሚያምር ሕፃን ልጅ ከበራፉ ተቀምጦ አገኘ እጅግ ደስ ብሎት ለእግዚአብሔር ሰገደና ሕፃኑን አንስቶ ታቅፎ ሳመው ወደ ቤቱም አስገባው አባ ዘመድ ብርሃን ጻኑን ገብረ መንፈስ ቅዱስን በፍቅርና በስርዓት አሳደገው መዝሙረ ዳዊትንና የቤተ ክርስቲያንን መጻሕፍት አስተማረው ለማዕረገ ዲቁና ሲደርስ ስሙ አብርሃም ወደሚባል ጳጳስ ወሰደው ጳጳሱ አብርሃም ባረከውና ማዕረገ ዲቁና ሾመው እንደ ቀዳሜ ሰማዕት ቅዱስ እስጢፋኖስ አባታችን ገብረ መንፈስ ቅዱስ ጸጋና ሞገስ የተመላ ሆነ አባታችን ገብረ መንፈስ ቅዱስ ወደ አባቶቹ ሀገር ተመለሰ በመንፈስ ቅዱስ ኃይል ተነከረ እግዚአብሔር ጸጋ አድሮበታልና በሥራው ሁሉ ዕውቀትን የተመላ ሆነ ፍጹም ሰው ሆነ የእግዚአብሔርን ሕግ ሁሉ ፈጸመ አባ ዘመድ ብርሃን እንደ መነኮሳት አባት እንደንጦስ አስኬማን ሰጠው ወገቡን በሰቅናና በቅናት ታጠቀ ያንደበቱን ቅልጥፍና የነገሩን ማማር የተመለከተ አባ ዘመድ ብርሃን ስውር ጸጋ እንዳደረበት አስተዋለ ከዘመናት በኋላ አባታችን ገብረ መንፈስ ቅዱስ ቀሰሰ በጾምና በጸሎት ተወሰነ ሰማያዊውን ሕይወት እየናፈቀ ከሰው ተለይቶ በገዳም ብቻውን ኖረ ምድራዊውን ሀብት ንቋልና እንደ ሐዋርያት የታምራትና የፈውስ ሀብት ተሰጠው አባታችን ገብረ መንፈስ ቅዱስ በግብጽ በገዳመ ንስ መነኮሰ በጫካ በገዳም በበረሃ ከሰው ተለይቶ በጾም በጸሎት ተወስኖ ኖረ በበጋው ሐሩር በክረምቱ ቁር እየተሰቃየ ኖረ
በሰውነቱ ላይ ልብስን አለበሰም። ራቁቱን ነበር። ራቁቱን በባህር ላይ ቆሞ ይጸልይ ነበር። ወገቡን በማቅ በሰንሰለት ታጥቆ ነበር። በዚያ ጫካ ከቅዝቃዜው የተነሳ ሰውነቱ አልቆ አጥንቱ ደርቆ ነበር። ሰውነቱን በእግዚአብሔር ፊት ራቁትሽን ትቆሚያለሽ፣ እወቂ፣ ጽኚ፣ በርቺ፣ ጨክኝ እያለ ይገስጻት ነበር። በጾም በጸሎትና በስግደት በብዙ ትጋት ቀንም ሌሊትም ጽሙድ ሆኖ ያለ ረፍት ብዙ ጸሎትን ይጸልይ ስግደትንም ያበዛ ነበር። ሥጋው እስኪደርቅ ቁርበቱም ከአጥንቱ እስኪጣበቅ ድረስ መልአኩ ቅዱስ ገብርኤልን እግዚአብሔር አዘዘው። ሲመለስ ከራሱ እስከ ጽሕሙ እስከ እግሩም ድረስ ጠጉር በቀለለት። ጠጉሩም አንድ ክንድ ከዝንዝር ይሆን ነበር። ልብስ አልፈለገም። እግዚአብሔር በመላ አካሉ ጠጉር አበቀለለት። እንደ በግ ጠጉር ያለ ሥጋውን የሚሸፍን ጽሙ የሚያምር እንደ ቁራ ጥቁር የሆነ እንደ ነጭ ሐር የተፈተለ ግርማው እንደሚያስፈራ አንበሳ ነበር። ቁመቱ እንደ ዘንባባ ነው። መዓዛው እንደ ከበረ በስቂጥስ እንደሚባል ሽቶ ያማረ ሲሆን መዓዛው ጫካውን ይሞላ ነበር። በጽሕሙ የተከበበ ፊቱም እንደ እግዚአብሔር መልአክ ነበር። አባታችን ገብረ መንፈስ ቅዱስ ሰውነቱን ከቀን ወደ ቀን በልዩ ልዩ ገድል ይቀጣት ነበር። ነምሮቹና ናብስቱ ራሳቸውን ዝቅ አድርገው ተገዙለት። ከእርሱ ጋር ተስማምተው ኖሩ። ሁሉም ብፁዕ አባታችንን ሊጎዱት አልቻሉም። በእግዚአብሔር ኃይል ያናብስቱን አፍ እንደ ዘጋ እንደ ነቢዩ ዳንኤል ሆነ። አራዊቱ ወዳሉበት ይዞራል። በእሱ ላይ ክፉ ሊያደርጉበት ቢፈልጉም የእግዚአብሔር ሥልጣን ግን ይከለክላቸው ነበር። አራዊቱ ከእግሩ በታች ይተኙ ነበር። አባታችን አቡነ ገብረ መንፈስ ቅዱስ በሚሄድበትም ጊዜ ይለማመጡታል። ለጌታው እንደሚታዘዝ አገልጋይ፣ ለመምህሩ እንደሚተጋ ደቀ መዝሙር እግሮቹን ይልሳሉ። የረገጠውን አፈር ይመገባሉ። ለጸሎት ሲቆም አራዊቱም አብረው ይቆማሉ። ሲመጣ ሲያዩት ሮጠው ሄደው ተንበርክከው ይቀበሉታል። አባታችን ገብረ መንፈስ ቅዱስ እናቱም አባቱም የሥጋ ዘመዶቹም አላወቁትም። በማልትና በሌሊት ያለ ረፍት ለእግዚአብሔር ምስጋናን ያቀርባል። እንደ መላእክት በአክናፈ ነፋስ ይፋጠናል። እንደ መላእክት በሰረገላ ነፋስ ይሄዳል። አባታችን ገብረ መንፈስ ቅዱስ በንጽሕናና በቅድስና ያለማቋረጥ በማመስገኑ እግዚአብሔር ከፍ አደረገውና ኑሮውን ከመላእክት ጋር አደረገለት። አባታችን ገብረ መንፈስ ቅዱስ በመዓልትና በሌሊት አያንቀላፋም ነበር። ቅዱስ ዳዊት ለዓይኖቼ እንቅልፍ ለቅንድቦቼ ሽልብታን አልሰጣቸውም ያለውን አስቦ ቀን ከሌሊት በጾምና በጸሎት ተወሰነ። ሳርም ሆነ ቅጠልም አልለበሰም። ለሥጋው ምንም ምን ምክንያት አላቀረበም። ራቁቱን ኖረ፣ ሐፍረትንም ናቃት። ክርስቶስን ይከተለው ዘንድ መስቀሉን ተሸከመ። አባታችን ገብረ መንፈስ ቅዱስ እግዚአብሔርን መፍራት በሃይማኖት ገንዘብ አደረገ። ከዓለም ተድላ ደስታ ተለየ። የሐዋርያትን ድህነት አሰበ። በከረጢታቸው ገንዘብ ያልቋጠሩትን ለመንገድ ስንቅ ያላሰናዱትን ለዓለም ያልጎመጁትን እነርሱን መሰለ። በፍቅራቸው ጸና፣ ፍለጋቸውን ተከተለ፣ ሥራቸውን ጠበቀ፣ ሀገራቸውን ናፈቀ። በእውነተኛ ሃይማኖት እንደ እነርሱ ሊያርፍ ወደደ። አባታችን ገብረ መንፈስ ቅዱስ ብዙ ውርጭ ብዙ አመዳይ በሚገኝበት ደሴት ረግረግ በሆነ ጥልቅ ጉድጓድ ኖረ። በዚያም ዘወትር ወደ እግዚአብሔር ይጸልይ ነበር እንዲህ እያለ፣ አቤቱ ለምንሃለው፣
ተስፋ ካደረኩት ነገር አታሳፍረኝ። ከማህፀን ጀምሮ ባንተ ተጣልኩ፣ ከናቴ ማህፀን አንተ አምላኬ ነህ። በማህፀንም አንተ ጠበከኝ፣ ስም አጠራሪ አንተ ነህ። መላእክተኛን ላክ፣ ከናት ካባቴም ቤት አወጣኸኝ። በጫካ በበረሃ በገዳም አኖርከኝ። አቤቱ የሚገለጥ ምረትህን ፈጥነህ አድርግልኝ፣ ይህም እንደ ሥራዬ ሳይሆን እንደ ቸርነት ነው እንጂ። አቤቱ ጌታ ሆይ ለእኔ ፊትህን አሳየኝ። መራራ ለቅሶን እያለቀሰ ደረቱን እየመታ ዘወትር መላልሶ ጸለየ። ከጠዋት እስከ ማታ ያለ ረፍት ይሰግዳል። ወዙ እንደ ውሃ በስቶ ይፈስ ነበር። ቀንም ሌሊትም ያለ ማቋረጥ ምድርን ያርስ ነበር። እንደ መላእክት ይዘምር ነበር። ጸሎቱን ሲጨርስ መላእክት እንደ ልማዳቸው መጥተው አጽናኑት። ያን ጊዜ ሰማይ ተከፈተ፣ የእሳት ድንኳን ተገለጠ። አርባቱ እንስሳ የእግዚአብሔርን መንበር ተሸክመው ታዩ። 24ቱ ካህናተ ሰማይ ማዕጠንት ይዘው በዙፋኑ ዙሪያ ቆመዋል። መላእክት የመላእክት አለቃ በየነገዳቸው ቆመዋል። ቅዱስ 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 እግዚአብሔር አሸናፊ እያሉ በምስጋና ይጮኻሉ። ጌታችን ኢየሱስ ክርስቶስ ለአባታችን ለአቡነ ገብረ መንፈስ ቅዱስ በአንድነትና በሦስትነት ተገልጾ ታየው። አባታችን ገብረ መንፈስ ቅዱስ ይህንን ታላቅ መገለጥ ባየ ጊዜ ፈራ። ጌታችን ኢየሱስ ክርስቶስ ግን አበረታው። ወዳጄ ሆይ ምን ትሻለህ? እነሆ በለመንከኝ ጊዜ ተገለጥኩልህ አለው። አባታችን ገብረ መንፈስ ቅዱስ አቤቱ ጌታ ሆይ እንደ ክረምት ውሃ እንባቸውን እያፈሰሱ ጥርሳቸውን እያፋጩ በደይን የሚኖሩትን አስባቸው። ሰይጣን አስቷቸዋልና በማወቅ ባለማወቅ በሠሩትም ማራቸው፣ ይቅር በላቸው እያለ ለመነ። ጌታችን ኢየሱስ ክርስቶስ ወዳጄ ሆይ ስምህን የጠሩትን መታሰቢያህን ያደረጉትን ኃጥአንን ምሬልሃለሁ፣ ተነስተህ ኢትዮጵያ ወደምትባል ሀገር ሂድ፣ በዚያም ከደይን የምታወጣቸው ነፍሳት አሉ ብሎ ቃል ኪዳን ገባለት። አባታችን ገብረ መንፈስ ቅዱስ በነፋስ ሰረገላ ሆኖ መልአኩ ቅዱስ ገብርኤል እየመራው ወደ ኢትዮጵያ መጣ። እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ትንቢት ወደ ተነገረላት ወደ ቅድስት አገር ወደ ኢትዮጵያ መጣ። ዓለም በጨለማ በባዕድ አምልኮ በነበረ ጊዜ በሕገ ኦሪት የኖረች ሥርዓተ ኦሪትን ስትፈጽም የነበረ ከኢየሩሳሌም ቀጥሎ ስሟ ወደሚነሣ ወደ ሀገረ እግዚአብሔር ወደ ኢትዮጵያ መጣ። ኢየሱስ ክርስቶስ በቀራንዮ ተሰቅሎ የደሙ ነጠብጣብ ያረፈበት መድኃኒተ ነፍስ የሆነው የመስቀሉ ግማሽ ክፍል ወዳለበት ወደ ኢትዮጵያ መጣ። ከግማደ መስቀሉ ጋር ብዙ የቅዱሳን አጽም ወደ መጣበት ወደ ኢትዮጵያ መጣ። ሙሴ ከእግዚአብሔር ተቀብሎ እስራኤል ዘሥጋ በምድረ በዳ እግዚአብሔር ከእነርሱ ጋር የሚገለጽበት የቃል ኪዳኑ ታቦት ወዳለበት የድንግል ማርያም አስራት ወደ ሆነች ወደ ሀገረ እግዚአብሔር ወደ ኢትዮጵያ መጣ። በግብፅ በኩል አድርጎ አክሱም ጽዮን ደረሰ። አክሱም የቅዱሳን ነገሥታት አገር፣ የቃል ኪዳኑ ማረፊያ ምድር። በአክሱም ሦስት ሱባዔ እየጸለየ ከሰነበተ በኋላ ወደ ሮሃ ወረደ። በላስታ ላሊበላ በሮሃ ከተማ ቅዱስ ላሊበላ ንጉሥ ሆኖ ነግሶ የነበረበት ዘመን ነበር። ከአባታችን ጋር ላስታ ላይ ተገናኙ። ቅዱስ ላሊበላ የጸጉሩን ርዝመት ተመልክቶ ተገረመ። የሚጸልይበትና የሚያድርበት የእንግዳ ቤት ሰጥቶት ጥቂት ቀን ከእርሱ ጋር ሰነበተ። አባታችን ገብረ መንፈስ ቅዱስ እየጸለየና እያስተማረ በላስታ ከቅዱስ ላሊበላ ጋር ጥቂት ጊዜያት ሰነበተ።
ከቀናት በኋላ ገብረ መንፈስ ቅዱስ ላሊበላን ተሰናብቶ እግዚአብሔር ሂድ ወዳለው ወደ ዝቋላ ለመሄድ ተነሳ። ንጉሱ ላሊበላ አባታችንን አስፈቅዶ አብሮት ወደ ዝቋላ ተጓዘ። ዝቋላ ሊደርሱ ጥቂት ቀራቸው። ናዝሬት አጠገብ አሁን ቆፍቱ ላሊበላ ከሚባለው ቦታ ደረሱ። በዚያ አደሩ። ሌሊት በዚያ ቦታ ላይ ወደፊት ቤተ ክርስቲያን እንደሚሰራ በራእይ ለአባታችን ታየው። ሲነጋ ምራፈ ቅዱሳን በኩረ ገዳማት ወደ ሆነችው ዝቋላም ባወጡ። የዝቋላ ተራራ እጅግ አስቸጋሪ ቢሆንም ከተራራው አናት ላይ የሚታየው ለምለም ሜዳ ጥቅጥቅ ያለው ደን መንፈስን ያበረታል። ዝቋላ ከደረሱ በኋላ አምባው የመናንያን መኖሪያ እንዲሆን ዳሩሳት መካከሉ ገነት ይሁን፣ የበረረ ወፍ የሰገረ ቆቃ ይታደንበት፣ ወንጀለኛ ተማጽኖ የሚድንበት ይሁን ብሎ ገዳሙን ገድሞላቸው ሊለያቸው ተነሳ ንጉሡ ቅዱስ ላሊበላ። አባታችን ገብረ መንፈስ ቅዱስ ላሊበላን ሲያሰናብት ስትመለስ በመንገድ ላይ ሮሃ እንደሰራኸው የቋጥኝ ፍልፍል አብያተ ክርስቲያንን ሰርተህ ስሟን አዳዲ ማርያም ብለህ ሰይማት፣ ታቦተ ማርያምን አስገብተህ ወደ ሮሃ ወደ ቤተ መንግሥትህ ተመለስ፣ ጊዜ ሞትህ ቀርቧል ብሎ ቡራኬ ሰጥቶ አሰናበተው። ቅዱስ ላሊበላ አባታችን እንዳዘዘው ሲመለስ የአዳዲ ማርያምን ቤተ ክርስቲያን ሰርቶ ታቦተ ማርያምን አስገብቶ ወደ ቤተ መንግሥቱ ተመለሰ። ብዙም ሳይቆይ ንጉሥ ቅዱስ ላሊበላ አረፈና በቤተ ጎለጎታ ተቀበረ። አባታችን ገብረ መንፈስ ቅዱስ ከለታት አንድ ቀን ከዝቋላ አምባ ወርዶ ሕዝቡን ሲያስተምር ሰነበተ። ወደ በዓቱ ለመመለስ የዝቋላን ተራራ ሊወጣ ወንበር ማርያም ደረሰ። ወንበር ማርያም ከዝቋላ አምባ ስር ከተራራው ግርጌ ትገኛለች። ወንበር ማርያም ጋር ከዛፉ ስር ሦስት አረጋውያን ሰዎች ተቀምጠው አየ። አረጋውያኑ የመንገድ ዝለት ያደከማቸው ይመስላሉ። አንዳንድ ምራፍ እያዘለ ወደ ተራራው ጫፍ እንዲያወጣቸው ጠየቁት። አባታችን ገብረ መንፈስ ቅዱስ በተራ አንደኛውን በጀርባ አዝሎ ጥቂት እንደ ተጓዘ፣ አንተ የማትበላ የማትጠጣ ሰው ሆይ ደክመዋልና ከዚያ አስቀምጠኝ አለው። ከዚያ አሳርፎት የቀሩትን ሁለቱን በየተራ መጣቸው። የሰውነታቸው መዓዛ ልብን ይሰልባል። የመልካቸው ደም ግባት ተመሳሳይነት አይገኝለትም ነበር። በዚህ የተገረመ አባታችን ከወዴት መጣችሁ ብሎ ጠየቃቸው። ደም ግባታቸው የመዓዛቸው ሽታ አካባቢውን አውዶታልና። በሦስትነትና በአንድነት ታዩት። አሁን ሥላሴ እንደተገለጹለት ገባው። ለአባቶች አባት ለአብርሃም በመምሪያ አድባር ዛፍ ስር አንድም ሦስትም ሆነው እንደተገለጹት ለአባታችን በዝቋላ ተራራ ላይ በአንድነትና በሦስትነት ሥላሴ ታዩት። ወደ ሰማይ አወጡት፣ ሰባቱ ሰማያት አደረሱት። አባታችን ገብረ መንፈስ ቅዱስ ከዝቋላ ወርዶ ምድረ ከብድ ተመለሰ። በየሀገራቱ እየተዘዋወረ ለሕዝቡ ወንጌልን እያስተማረ ስለ ኢትዮጵያ ሰዎች እየጸለየ ከሀገር ሀገር ተመላለሰ። አባታችን ገብረ መንፈስ ቅዱስ 300 ዓመት ሆኖት ነበር። በዝቋላ በውሃ ዳር ቆሞ ምስራቁና ምዕራቡን ሰሜንና ደቡቡን ተመለከተ። እግዚአብሔር ከእርሱ ጋር ነበርና የኢትዮጵያ ሰዎች ኃጢአትም
በፊቱ ታየው። ወደ ባህር ቁልቁል ተዘግዝቆ ከባህር እንዳልወጣ በግሬም እንዳልቆም በያው ስምህ ምላለው ያለ ቃል ኪዳን ስለተገባለት ስለ ኢትዮጵያውያን 40 ማልትና ሌሊት በባህር ውስጥ ቆየ። ጌታችን ኢየሱስ ክርስቶስ ያባታችንን ጸሎት ተቀብሎ ስምህን የጠራ መታሰቢያህን ያደረገውን ምርልሃለሁ ብሎ ዳግም ቃል ኪዳን ገባለት። አባታችን ገብረ መንፈስ ቅዱስ ግን መላ ኢትዮጵያን ማርልኝ ያለ ያለቀሰ ጸለየ። በዚያ ባህር ውስጥ 100 ዓመት ኖረ። ስጋው አለቀ፣ ደሙም በባህር ውስጥ ፈሰሰ፣ ውሃውም እንደመሰለ አጥንቶቹ እንደ በረዶ ሆነው ታዩ። አጋንንት በየቀኑ እየመጡ በፍላጻዎቻቸው ይወጉት ነበር። የአባታችንን ጽናት ያየ አምላካችን እግዚአብሔር ወደ ዝቋላ መጥቶ ከባህሩ ዳር ቆመ። ገብረ መንፈስ ቅዱስ ብሎ ተጣራ። ና ከባህሩ ውጣ፣ ኢትዮጵያን ምሬልሃለሁ አለው። በእግዚአብሔር ቸርነት አጥንቱ ተበሳስቶ ሥጋው አልቆ ከባህሩ ወጣ። ኢየሱስ ክርስቶስ ሁለንተናው እንዳሰሰውና እንደ ቀድሞ ደና ሆነ። ከዚያ ወደ ምድረ ከብድ ላከው። በምድረ ከብድ አባታችን ገብረ መንፈስ ቅዱስ እንደ አምድ ተክል ሆኖ 7 ዓመት ቆመ። ቅንድቡን ሳይከድን ራሱን ወደ መሬት ዝቅ ሳያደርግ እጆቹን እንደ ዘረጋ ወደ ሰማይ እየተመለከተ 7 ዓመት ቆየ። ሰይጣን የአባታችንን ጽናት ሲመለከት በቅናት ተነስቶ በቁራ ተመስሎ ዐይኖቹን አነቆረና አሳወረው። እርሱ ግን ምንም ሳያጓድል እስከ 2 ሳምንት ድረስ በትጋት ወደ ሰማይ እንዳቀና ሲጸልይ ቆየ። መቤታችን ቅድስት ድንግል ማርያም 5 ቀን የብርሃን ዐይን አምጥታ ተከለችለት። ለሰው ልጆች ሁሉ ምሕረትን ትለምናለህ፣ ተጋድሎህ ይበረታልና ተነስ ወደ ዝቋላ ሂድ አሉት መላእክት። አባታችን ገብረ መንፈስ ቅዱስ ወደ ዝቋላ ተመለሰ። ነቢያትና ሐዋርያት ወገናችን እያሉት መላእክት በክንፎቻቸው አቅፈው እመቤታችን ቅድስት ድንግል ማርያም ወዳጄ እያለችው በመብረቅ ላይ ሆኖ ወደ ዝቋላ ሄደ። ዝቋላ ላይ የአባታችንን ጽድቅ በጎ ሥራውን የሚያደናቅፍበት የአጋንንት ሠራዊት አባታ ተተከለ። ያዕቆብ በሎዚያ ያያት መሰላል በምድረ ከብድም ተተከለች። የአባቶች አባት ያዕቆብ ከአባቶች ጋር እንደገና ትደሰት ዘንድና የአባቶች አባት አብርሃም፣ ይስሐቅ፣ ነቢያት፣ ሐዋርያት፣ ቅዱሳኑ ሁሉ ነው። መሰላሉ የአባታችን የአቡነ ገብረ መንፈስ ቅዱስ የሰውነቱ ንጽሕና ነው። በዚያ መሰላል ላይ ጸሎቱ ወደ ሰማይ ይወጣል፣ ወደ እግዚአብሔር ዙፋን ፊት ይቀርባል። ዳግመኛ በዚያ መሰላል ለጸሎቱ መልስ ይወርዳል። መላእክት ጸሎቱን ያሳርጋሉ። አባታችን እጁን ዘርግቶ ለጸሎት በቆመ ጊዜ የሰማይ በር ይከፈታል፣ መንበረ ጸባዖት ድረስ ያያል። ርዕሰ አበው ነውና አባታችን ገብረ መንፈስ ቅዱስ በተራራና በዋሻ የሚገኙትን መነኮሳትን እየሄደ ይጎበኛቸዋል። አመጣጡ እንደ ነፋስ፣ አካሄዱም እንደ መላእክት ነው። አባታችን ከዚህ ዓለም የሚለይበት ሰዓት ደረሰ።
በዚህ ጊዜ ወደ ብሔረ ያዋን ሄዶ እግዚአብሔር የመረጣቸውን ጎብኝቶ ተመለሰ። ጌታችን ኢየሱስ ክርስቶስ ከአባታችን ከገብረ መንፈስ ቅዱስ ጋር ቃል ኪዳን አደረገ። ከመረጥኳቸው ጋር ቃል ኪዳኔን አደረኩ እንዳለ መታሰቢያህን ያደረገውን ስምህን የጠራውን በጸሎት የታመነውን እምርልሃለሁ። ለጾም አዳሪዎች ምጽዋትን የሚሰጥ የተራበውን የሚያበላ የተጠማውን የሚያጠጣ ከአንተ ጋር በሰማያት አኖረዋለሁ አለው። አባታችን ገብረ መንፈስ ቅዱስ ቃል ኪዳን የተቀበለበት ቀን ጥቅምት 5 ቀን ነው። አባታችን ገብረ መንፈስ ቅዱስ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም የሚለይበት ቀን በደረሰ ጊዜ በ1415 ዓመተ ምህረት መጋቢት 3 ቀን አርብ ታመመ። ለሞት የሚያበቃ ጽኑ ህመም አገኘው። በቀዳሚ ሰንበት ያላበው በህመም እንደተያዘ በጻማ በድካም እንደ ልማድም ለፍጥረት ሁሉ ወደ አምላኩ እየማለደ እየጸለየ ዋለ። ቅዳሜ ሲመሻሽ ሰውነቱ ደከመ፣ መናገር ተሳነው። ከታመመበት ቀን ጀምሮ እስከሚሞትበት ቀን ድረስ በትእምርተ መስቀል አምሳል ማማተቡን አላቋረጠም። የህመሙን ወሬ ሰምተው በረከት ለመቀበል የተሰበሰቡ አባቶች በላዩ ያረፈውን የእግዚአብሔርን ጸጋ፣ ከፊቱ የሚወጣውን ብርሃን፣ ቀይ መልኩን፣ ረጅም የራስ ጠጉሩን፣ እንደ ነጭ ሐር የሚሆን ጺሙን አይተው ተደነቁ። ቅዳሜ ለእሁድ አጥቢያ መጋቢት 5 ሌሊት 7 ሰዓት ሲሆን ከሰማይ የነጎድጓድ ድምፅ ተሰማ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አባታችን መጣ። በጌታ መውረድ ምድር ራደች፣ ተራሮች ኮረብቶች ተናወጡ፣ ብርቱ ጩኸት ሆነ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወዳጄ ሰላም ላንተ ይሁን እያለ ፊት ለፊት አናገረው። የተጋድሎውን ዋጋ ዓለምን ጥሎ የመነነበትን ገንዘብን ሁሉ ጥሎ የተከተለ የሚያገኘውን ዋጋ ሰጠው። የማያልፍ የማይቋረጥ ቃል ኪዳን አደረገ። የጻድቃን መታሰቢያ ለዘላለም ይኖራል ተብሏልና ለዘላለም ስሙን እየጠሩ ምልጃውን የሚጠባበቁ የአባታችንን ጸሎት በእምነት የተቀበሉ ሁሉ ቃል ኪዳኑ እንዲደርሳቸው በምድር ከመረጠው ምድራዊ መልአክ ርዕሰ አበው ከሆነ ከአባታችን ጋር ቃል ኪዳንን አደረገ። ጌታችን ኢየሱስ ክርስቶስ ከአባታችን ጋር ቃል ኪዳን ሲገባ የአባታችን የእጅና የእግሩ ጣቶች እንደ ፋና በሩ፣ ከጠጉሩም ወተት ይፈስ ነበር፣ ከአፉም በረድ የሚመስል ነጭ ንብ ይወጣ ነበር። ወደ ሰማይ ይወጣል፣ እንደገናም ይወርዳል፣ ወደ አፉም ይመለሳል። ከአባታችን ከእጅና ከእግሩ የሚወጣው ከጠጉሩም የሚፈሰው ወተት የመላእክት ምሳሌ የሆነው ቅድስናው ነው። ከአፉ የሚወጣው ነጭ ንብ ቂም በቀል የሌለው ጸሎቱ ነው። የአባታችን ነፍሱ ከሥጋው ተለየች፣ ጌታችንም ተቀብሎ ሳማት፣ ደስታን ሞላት። ሥጋውን መላእክት ገነዙት። ሥርዓቱ ሁሉ ከተፈጸመ በኋላ መላእክት ሊቀብሩ ወሰዱት፣ በኢየሩሳሌም ቀበሩት። በአባታችን የሥጋ ዕረፍት ቅዱሳን አባቶች ሁሉ አዘኑ። የረገጠውን መሬት እየላሱ የተመገቡ እግዚአብሔር በሄደበት እንዲሄዱ የሰጠው አናብስትና ነምሮች
ረዳኝ ሰማኝ ያባት ከመንፈስ ቅዱስ አዳነኝ በእውነት ዘምራለሁ በጸበሉልኝ ጻድቁ ጸሎት በምልጃው አመኝ ችግርን ተረዳኝ ሰማኝ ያባት ከመንፈስ ቅዱስ አዳነኝ በእውነት ዘምራለሁ በጸበሉልኝ ጸሎት በምልጃው አመኝ ከእግሩ ስር ወድቄ ብሶቴን ስነግረው የሆንኩትን ሁሉ ምስጢሬን ሳዋየው አይዞ ቆመኝ ችግርን ተረዳኝ ሰማኝ ያባት ከመንፈስ ቅዱስ አዳነኝ በእውነት ዘምራለሁ በጸበሉልኝ ጻድቁ ጸሎት በምልጃው አመኝ ልመናዬ ሳይንቅ አዘነልኝ አባቴ አማለደኝ ቆሞልኝ ከጎኔ ለፍጡር አዛኝ ነው ለድሃም የሚራራ ከቶ መች አፈርኩኝ የእርሱን ስም ስጠራ ችግሬን ተረዳኝ ሰማኝ ያባት ከመንፈስ ቅዱስ አዳነኝ በእውነት ዘምራለሁ በጸበሉልኝ ጻድቁ ጸሎት በምልጃው አመኝ ጸበሉ ፈዋሽ ነው ገድሎ የሚያስደንቅ የአባቴ ልመና ከአምላክ የሚያስታርቅ ላሸብሽብ ልዘምር በእልልታ ልቀኝ ገብረ መንፈስ ቅዱስ እኔ ስለረዳኝ ችግርን ተረዳኝ ሰማኝን ያባት መንፈስ ቅዱስ አዳነኝ በእውነት ይኸው ዘምራለሁ በጸበሉልኝ ጻድቁ ጸሎት በምልጃው አመኝ ያቅሌስ ያጸጋ የስምኦ ልጅ የስላሴ ባሪያ ለማማላጅ ይታደጋል ቆሞ ለሰው ልጅ ሕይወት ስሙ ከተጠራ ይሰማል በእውነት ችግርን ተረዳኝ ሰማኝን ያባት ቅዱስ አዳነኝ በእውነት ይኸው ዘምራለሁ በጸበሉልኝ ጻድቁ ጸሎት በምልጃው አመኝ Thank you.
አስተጋባ የወንጌልን ዜና የፍቅሩን ቆኛ አርጓል ኢየሱስ የቃሉ ዘማች ነ ገብረ መንፈስ ቅዱስ ያከበረ ጌታ Yeah.